በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ሰዓቱንና ሌሊቱን ባርከህ ቀድሰህ እዚህ ስላደረስከን እናመሰግናለን። ቀሪውን ሰዓት ደግሞ የተባረከ የተቀደሰ እንዲሆን ብታደርግልን ለምናለን። ጾማችን፣ ጸሎታችን፣ ንስሐችን ይውደድልን። በሰላም እንዳታደር በሰላም ይውልን። እግዚአብሔር አምላካችን አቡነ ዘበሰማያት ሰላም ለኪ እንዘምሰግነው ለኪ ማርያም ምን እንሰብኳኪ ማርያም እንተናዘነኪ አንታና ለኪ ከመጀመሪያ ማርያም ማህበረን የምን እንግል ማርያም ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ተአሰዮ ነፍሴ ለእግዚአብሔር ወተታሐሰዮ መንፈሴ ባምላኪ ወመዳኒ እስመ የሕማም ወለምጽሙ ዘይስ ያስተበጸሙ ቅዱስ ትውልድ እስመ ገብርኤል ሊተ ኃይለ አብያት ወቅዱስ ወሳይሉ ለትውልድ ትውልድ ለኢፈርህ ወገብር ኃይለ በመዝራይቱ ወዘሮም ወለለያቢ ይገዳድሞ ንሰቅም ላያላል መናብርት ዘሙ የሞሎቱ ታማዝገቡ በረከቱ ሎርባን ፈነው ተራቆሙ ደበላን ወተኮለ ስረክሪ ወተዘክረ ሳሎ ዘይቤሎሙ ለአበቤነ ለአብርሃም ወለዘሩ እስከ ለዓለም ስብሐት ለአብ ወለመንፈስ ቅዱስ ለዓለም ወለዓለም ዓለም ለአባ ሕርያቆስ ለበላይ ሰላም ለቅዱስ ኤፍሬም የተለመነች ለእኛም ተለመንን እመቤታችን ረድኤት በረከት አንሳትፈን አቡነ ዘበሰማያት አረፍ አረፍ በሉ። አረፍ አረፍ ብለን ውዳሴ ማርያም እንሰማለን። ውዳሴ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይት ነበብ በዕለተ ሐሙስ። ሐሙስ ለፍጥረት አምስተኛ ለምስጋና አራተኛ ዕለት ነው። በዚህ ዕለት እመቤታችን ትመጣለች። የብርሃን ድባብ የብርሃን ዙፋን ይዘረጋል። የብርሃን ምንጻፍ ይነጸፋል። በዚያ ላይ ሆና ሰላም እለከ ኦ ኤፍሬም ፍቁሬ ወፍቁር ወልዴ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሰኞ አልቋልና ባርክን ይላታል። በረከተ ወልዴ ዋቡ መንፈስ ቅዱስ ይድር በላይ ሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሐሙስ ውዳሴ በሐሙስ ውዳሴ ሀለ እግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ቢል አንድ ነው፣ ቃለ ጸሐፊ ነው። በዚህ ዕለት የሚነበብ የሚተረጎም የሚደገም የሚጸለይ አምላክን የወለደች የእመቤታችን የድንግል ማርያም ምስጋናዋ ሲል ነው። እሱ ግን እጸንተሬ ብሎ ይጀምራል። በዚህ ዕለት ነቢያትን ሐዋርያትን አስከትላ መጥታለች። እጸንተሬ ሙሴ በነደ እሳት ውስተ ገዳም ወይ ጽጓ ኢትዊት መስል ማርያም ድንግል መለወት ሳይኖር መለወት ሳይኖርባት አምላክን የወለደች እመቤታችን ነደ እሳት ሰፍሮባት በነደ እሳት ተከባ አይዝቆቿ ሳይቀጻጸሉ ሙሴ በደብረ ሲና ያያት እጽን ትመስላለች። አንድም ምሳሌ ጋራ ነው ብሎ እጽን ተሬ ይላል። ነደ እሳት ሰፍሮባት በነደ እሳት ተከባ አይዝቆቿ ሳይቀጻጸሉ ሙሴ በደብረ ሲና ያያት እጽ ትመስል ማርያም አሃ ድንግል ማርያም ድንግልን ትመስላለች። ተሰባ ምንያ ቃለ ዘንበለ ርኩስ ተሰባ ብለህ አውጣ። መለወጥ ሳይኖርበት አካላዊ ቃል ስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው ሆኗልና ነዱ ጹን እንዳላቃጠለው ጹን ትመስላለች። ወያዋያ እሳተ መለኮቱ ለድንግል ባህሬ መለኮቱ አልለወጣትምና ነዱ ጹን እንዳላቃጠለው ጹን ትመስላለች። እንድረ ወለደቶ ድንግልና ተረከ እሱንም ከወለደችው በኋላ ማይተመ ድንግልናዋ ሳይለወጥ ኖራለችና ነዱ ጹን እንዳላቃጠለው ጹን ትመስላለች። ወመለኮቱ የተወለጠ ኮነ ወልደ ጓለመያ አምላክ ዘባማን መጽዋደነን ሰው ሆኖ ያዳነን እውነተኛ ባህሪ አምላክ እሱ ሰውም ቢሆን ባህሪ መለኮቱ አልተለወጠምና እጹ ነዱን እንዳላጠፋው ነዱን ይመስላል። አንድም ሰው ሆኖ ያዳነን እሱ ሰውም ቢሆን ባህሪ መለኮቱ አልተለወጠምና አምላክ ዘባማን እውነተኛ ባህሪ አምላክ ነው። ሳሊለነ ቅድስት አምላክ ዘባማን ከሚባል ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ
ጸጋውን ክብሩ እንዳይነሳን ለምኝልን። አይምራውን ለቦን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽህት ጽንዕት ክብርት ልዩ ሲል ነው። ንጽህትም አለ ሴቶች ከነቢብ ከገቢር ቢነጹ ካህሌው አይነጹ። እመቤታችን ግን በነቢብ በገቢር ባህሌው ንጽህት ናትና ወይ ረኩሰት በምንትኒም ዘፈጠራ ድንግል በህሊናሃ ወድንግል በስጋህ እንዲል። ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈቶ አይቀርላቸውም። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ ጊዜ ጸኒስ ጊዜ ወሊድ ድህረ ጸኒስ ድህረ ወሊድ ጽንዕት ናትና። ክብርትም አለ ሴቶች የምናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን የምናከብራት አምላክ ወላዲት አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብረ ያዘች፣ ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አይምራውን ለበውን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ አኑ ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዚህ በኋላ ስንኳን በእመቤታችን በሌሎችም የለ። ጻድቃንን ይረክቡ ባህቲ ስለቶም እንዲል በቀደመ ልመኗ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከራለና ናበኪ ኩልነ ኦ እግዝእትነ ወላዲት አምላክ። አምላክን የወለሽ እመቤታችን ሆይ ሁላችን እናከብርሻለን እናገንሻለን። አሁን ፍጡር አክብሯት የምትከብር የምትገኑን አይደለም። ክብርት ነሽ ገናና ነሽ እንላለን። እስመ ሳህልኪ ይኩላ ይለኩልነ። ይቅርታሽ ለሁላችን ይደረግልንና ይደረግልናልና ይደረግልን ዘንድ ነውና። ትምክህተ ኩልነ ድንግል ማርያም ወላዲት አምላክ። አምላክን የወለደች እመቤታችን የሁላችን መመኪያ ናት። ዘበንቲያ ተስዕረ ዘቀዳሚ መርገም እንታደረት ዲበ ዘመድነ። መጽሐፍ ምስጢር እንጂ አንድና ብዙ ሩቅና ቅርብ ሴትናው እንዳይጠነቅቅምና ተስረ ብሎ ሀደረት አለ። በልወት ዘገብረት ብእሲት በላት ምእዝ። ሔዋን አትቢ ያላትን ዕፀ በለስን በልታ ባደረገችው አመፅ በባህሪያችን ጸንቶ የሚኖር የቀደመ መርገመ ስጋ መርገመ ነፍስ የጠፋልን አምላክን የወለደች እመቤታችን የሁላችን መመኪያ ናት። አንድም ሔዋን ምን አደረገቻት ለኝ እንደሆነ በላት ምእፅ አትቢ ያላትን ዕፀ በለስን በላች። በእንተ ሔዋን ተአጽወ ሆህ ተገነ። በሔዋን ምክንያት የገነት ደጅ ተዘጋ። ዋዘዞሙ ለኪሩቤል ለሱራፌል ዘውስተ ዲሆሙ ሰይፈ እሳት እንተ ትትመያየት ከመይቀው ፍና ጸሕይወት እንዲል። ወበእንተ ማርያም ድንግል ተርወ ለነ ዳግመ። በድንግል ማርያም ምክንያት ዳግመኛ ተከፈተልን። ዋጋ ሀሶ ለኪሩብ ዚያቅፍና ጸሕይወት ዋይተተምድ የሁ ኩናተ እሳት እንተ ትትመያየጥ እንዲል። ይህ ዳግመ ያልተካከለ ዳግመ ነው። ለመውጣታቸው መግባታቸውን ዳግመ አለ። አንድም የተካከለ ዳግመ ነው። ቀድሞ በእግረ ስጋ መግባታቸው አላ በእግረ ነፍስ ለመግባታቸው ዳግመ አለ። ከፈለነ ንብላ እምፀ ሕይወት። ዳግመ ከፈለነ ብልህ አውጣ። ዳግመኛ ከጽዮት እንበላ ዘንድ አደለን። በገነት ሶስት እጽዋት አለው። እጽዋት ውስጥ ብዙዎች ናቸው። ምክንያት ያላቸውን መናገር ነው። አንዱን ብላ ብሎታል፣ አንዱን አትብላ ብሎታል። አንዱን ብላም አትብላም አላለው። ብላ ያለው ምግቡን ነው። አትብላ ያለው ዕፀ በለስን ነው። ብላም አትብላም ያላለው ዕፀ ሕይወትን ነው። አዳም ብላ ያለውን በልቶ አትብላ ያለውን ጠብቆ ቢኖር ሺህ ዘመን ኑሮ ብላም አትብላም ያላለውን ዕፀ ሕይወትን በልቶ መንግስተ ሰማያት ይገባ ነበረ። ዛሬ በዕፀ ሕይወት እግር ስጋው ደሙ ተሰርቶልናል። ዘውእቱ ስጋሁ ለክርስቶስ ደሙ ግቡር በእንተ ፍቅረ እግዚአነ መጽአ አዳነነ። ደግ መጽሐፍ ከሆነ ሳይተረጉም አይሄድምና ዕፀ ሕይወት ያለውን ተረጎመውም። ይሁም ዕፀ ሕይወት ያልኩት ስለኛ ፍቅር እኛን ስለመውደድ ሰው ሆኖ ያዳነን የጌታችን ኢየሱስ ክርስቶስ ክቡር ስጋው ክቡር ደሙ ነው አለ። ዕፀ ሕይወትን ሊቃውንት በያበላላቸው ተርጉመውታል። ሳዊሮስ፣ ትንሣኤ፣ ማሪሳቅ፣ ፍቅር፣ ቅዱስ ኤፍሬም ስጋው ደሙ ብለውታል። ያለ ፍቅር አትገኝምና ሲል ማሪሳቅ ፍቅር አለ። ካልተነሱ ካልታደሱ አትገኝምና ሲል ሳዊሮስ ትንሣኤ አለ። ደግሞም ያለ ስጋው ደሙ አይሆንምና ቅዱስ ኤፍሬም ስጋው ደሙ ብሎ ተርጉሞታል። አይ ልቡና ምን አይምሮ ነው? ወአይ ነቢ ምን አንደበት ነው? ወአይ ሰሚ ምን ጆሮ ነው? ዘይት ላይምሮ ዝንቱ ምስጢር መንከራተ ዘይት ነበብ ላእሊሃ በእንቲያ ሲል ነው። ስለ እሷ ልዩ ድንቅ ድንቅ ተብሎ መናገር የሚቻለውን ነገር ማወቅ የሚቻለው ምን አይምሮ ነው? መናገር የሚቻለው ምን አንደበት ነው? መስማት የሚቻለው ምን ጆሮ ነው? እግዚአብሔር መፍቀሬ ሰውን የሚወድ ሰው የሚወደው እግዚአብሔር አዱ እቱ ባይቲቱ አዳሪም አይደርም ያይደላ አንድ አካል አንድ ባህሪ የሚሆን ቃለ አብ ዘሀሎም ቅድመ ዓለም በመለኮቱ እንበለ ሙስና በጌትነቱ ሳይለወጥም ቅድመ ዓለም የነበረ አካላዊ ቃል ማዱ አብ መጻወተ ሰባ ወልድ ዋህድም ቅድስትሙ ከአብ የባህረ ከአንድነት ሳይለይን እድ ክብር ከሆነች ከእናቱ ከድንግል ማርያም ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው ሆኗልና እምድረ ወለደቶ ኢማሰነ ድንግልና እርሱንም ከወለደችው በኋላ ማኅተመ ድንግልናዋ ሳይለወጥ ኖራለችና ወበእንተ ዝግህደ ኮነት ከመ ወላዲት አምላክ ይእቲ ስለዚህ ነገር በጎላ በተረዳ ነገር ወላዲት አምላክ እንደሆነች ታውቃለችና ኦሙቅ ብሎ ማንሻ አንድም በጎላ በተረዳ ነገር ወላዲት አምላክ እንደሆነች ታወቀች አንድም ወበእንተ ዛቀበኪን በለሙስና
ወበንተዝ አቀበኪ እንበለ ሙስና አዳም ድንግልና ኪን በለ ሙስና ወበንተ ዝግድ ኮነት ከማውላት አምላኪ ይቲ ኦሙቅ ብለ ጥበቡ ለእግዚአብሔር ማይተመ ድንግልናዋ ሳይለወጥ ወልደዋለችና ስለሱ ድን ስለሷ ድንቅ ድንቅ ተብሎ የሚነገረውን ነገር ማወቅ የሚቻለው ምን አይምሮ ነው? መናገር የሚቻለው ምን አንደበት ነው? መስማት የሚቻለው ምን ጆሮ ነው? ስለዚህ ነገር በጎላ በተረዳ ነገር ወላዲት አምላክ እንደሆነች ታወቀች። ኦሙቅ የእግዚአብሔር የጥበቡ ምልአት ስፋት ምን ይረቅ ምን ይጠልቆ ወዮ እንደምን ያለ ረቂቅ ነው። አንድም ለእግዚአብሔር ለጥበቡ ምልአት ስፋት ለስ አንክሮ ይገባል። ከርዘፈታ ላሊያ ትለድ በጻይ ወህማም ዋዘነ ልብ በጻር በጋር በጭንቅ ተወልድ ዘንድ በህማም ለድ ይወል ይደኪ ኩል ምግባኪያ በምትክ ይወቱ ይቅንኪ ብሎ የፈረደባት የሔዋን ማህፀን ወኮነት ፈልፈለ ህይወት የጌታ መገኛ ሆነች። ትለድ በጻይር ያላት ሔዋንን ወኮነት ፈልፈለ ህይወት ያላት እመቤታችንን እንደምን ነው አይጣላም ቢሉ አይጣላም፣ ባህሪዋ ባህሪዋ ነውና። ውሃባር ወይ ምድርቅያ ምዞ በኢሰሚ ህየ ቃል በውዮ በሰሚ አህየው እንዲል ወለደት ዘንበለ ዘራበሲ ዘይሴር መርገመ ዘመድነ ከባህሪያችን መርገመ ስጋ መርገመ ነፍስ የሚያጠፋልን ጌታን ዘር ምክንያት ሳይሆና ተወልደዋለች እና ወበንተ ዝን ሰብሆን ዘን አሁንም እንዲህ እያልን እናመስግነው። ስባት ለከወመ ፍቅር የሰብ ሰውን የምታወድ ሰው የሚወድ አንተ ክብር ምስጋና ይግባህ እያልን እናመስግነው። ሄር ዘበህል ለውሁ ዘልማዱ ሂሩት ለምትባል ለአንተ መድኃኔ ነፍሳት ይነ የባህሪያችን መድኃኒት ለምታወድ ለአንተ ክብር ምስጋና ይገባል ባህል እያል እናመስግነው። ሰአሊ ለነገር ዘበህላዊሁ ዘልማዱ ሂሩት ከሚባል ልጅ ጽነይት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሮ እንዳይነሳን ለምኝልን። አይምረውን ለበውን በልቡናችን ሳይብን አሳትሪብን። ወዝ መንክር ወእጹብ ኃይለ ከርሳ ለድንግል ወላዲት አምላክ ዘንበለ ዘር ዘር ምክንያት ሳይሆናት አምላክን ለወለደች ለእመቤታችን የማኅፀኗ ሥራ ምን ይረቅ ምን ይጠልቅ ወዮ እንደምን ያለ ረቂቅ ነው። አንድም ዘር ምክንያት ሳይሆናት አምላክን ለወለደች ለእመቤታችን ለማኅፀኗ ሥራ ለዝ አንክሮ ይገባል። ስማ ኮነ መልአክ ዘአስተርእዮ ለዮሴፍ ለዮሴፍ የነገረው መልአክ መስክሯልና ምን ተይቤሎ ዘአስተርእዮ እንዲል እንዘይ ከመዝ እንዲህ ብሎ እስመ ዘይትወለድ እምኔአም መንፈስ ቅዱስ ቃለ እግዚአብሔር ውእቱ ተሰብአ ዘእንበለ ውላጤ ሳይለወጥ ከእሷ ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው የሚሆን እሱ ሰው እንደሆነ በጎላ በተረዳ ነገር ነግሮታ በግብረ መንፈስ ቅዱስ ሰው እንደሚሆን ነግሮታልና። ወለደቶ ማርያም እግቤተ ዝንቱ ፍስሐ እመቤታችን የደስታው አጽፍ ድርልብን ወለደች። ለልማዱ ሴቶችን ልጅ ተወልዳላች። ለእመቤታችን የደስታው አጽፍ ድርልብን ወለደች። በጎላ በተረዳ ነገር ሲሆን አምላክ እንደሆነ በጎላ በተረዳ ነገር ነግሮታልና። ብቻ ሰውም ቢሆን ማዳን ባልተቻለውም ነበረ፣ ብቻ አምላክም ቢሆን ባልታመመም ባልሞተም ነበረና። ወሶበኒ ሰብእቱ ባሕቲቱ ፎ ማኅዳነ ፍጡራነ ሶ በሰቀል ወሞተ ወሶበኒ አምላክ ውእቱ ባሕቲቱ ፎ እምኀመ እንዲል ወለደቶ ማርያም ለምክቢተ ዝንቱ ፍስሐ እመቤታችን የደስታው አጽፍ ድርልብን ወለደች አለ። መጽሐፈ ኢሳያስን ስታነብ ናሁ ድንግል ትጸንስ ወተወለድ ወልደ ከሚለው አንቀጽ ስትደርስ ወዮ ከጊዜዋ ጊዜ ደርሼ ወጥቼ ወር እጄ ባገለገልኳት ብላ ነበረና። ከጊዜዋ መድረስ አንድ ደስታ፣ በዚያውም ላይ እሷ መሆኗ ሁለተኛ ደስታ። አንድም ለምክቢተ ዝንቱ ፍስሐ እንደማለት እመቤታችን የደስታው አጽፍ ድርብ የሚሆን ጌታን ወለደች አለ። ለልማዱ ሴቶች ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። ከዚያውም ላይ ወንድ ልጅ ትወልዳላችሁ ሲሏቸው በጣም ደስ ይላቸዋል። ይልቁኑ አምላክን መውለድ ደስ ያሰኛልና። ወይቤ ትወልድ ይወልደ ስማ ኮነ ወይቤ ብሎ ይገጥሟል። ወልድን ትወልጃለሽ አላት። ወይሰማ አማኑኤል ስሙም አማኑኤል ይባላል። ዘበትርጓሜው እግዚአብሔር ምስሌነ አማኑኤል ያለውን ቢተረጉሙት እግዚአብሔር ከስጋችን ስጋን ከነፍሳችን ነፍስን ነስቶ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ የሆነ ሰው የሆነ አምላክ ማለት ነው። ምን ይተረጉመዋል? ወንጌላዊ የሚጽፍ በዕብራይስጥ በቋንቋቸው መልአኩ ለዮሴፍ የነገረው በዕብራይስጥ በቋንቋቸው ሲሉ ይተረጉመዋል። ይህም ሊታወቅ ቅዱስ ቄርሎስ የንስጥሮስን ነገር ሲያስፈርድ አንተ ድረት ካል አማኑኤል ያለውን ንባብ እግዚአብሔር ምስሌነ ብሎ የተረጎመ ወንጌላዊ አበላ ብሎ ረቶበታል፣ ይተረጉመዋል። ትርጓሚው ግን ካህናቱ የሚያውቁት ህዝቡ የማያውቁት በቋንቋቸው ውስጥ እንደ ጥሬ ያለ አለና ያን ማጽናት ማጉላት ነው። በዘሲያጎላ ምንት ብከ ዘይነሳይ ከም ካልእኮ ምንት ብከ ዘይኮነ ውህ በለከ ይላል። በወሲያጎላ ፍሰዋሴ ትረራዮ ሳይል ይላል። አንድም አማኑኤል አንድም ዮሐንስ ወንጌላዊ ማቴዎስ ወንጌልን ለሰባላንሳን ሲተረጉም አማኑኤል ያለውን ንባብ እግዚአብሔር ምስሌነ ብሎ ተርጉሞላቸዋል። አማኑኤል ንባቡ ከዕብራይስጥ
እግዚአብሔር ምስሌነ ትርጓሚው ከእላንሳን መጥቶልናል። አማኑኤልን የመሰለ ንባብ በእላንሳን ቀርቶልናልና ዘበትርጓሚው እግዚአብሔር ምስሌነ አለ። አንድም የኛ ሊቁ አማኑኤል ያለውን ንባብ ወደኛ ወደ ግዕዙ ሲመልሱት እግዚአብሔር ምስሌነ ማለት ነው ብለው ተርጉመውታል። እግዚአብሔር ምስሌነ ማለትም እግዚአብሔር ከስጋችን ስጋን ከነፍሳችን ነፍስን ነስቶ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ የሆነ ሰየሆነ አምላክ ነው ብለው ተርጉመውታል። ዋዲ ሰመ ኢየሱስ አዚያድኖ ለዙ እመሃጢያቶሙ። ዳግመኛም ወገኖቹን ከኃጢአታቸው ፍዳ የሚያድናቸው ኢየሱስ ይባላል። የጌታ የቀደመ ስሙ ኢየሱስ ነው። ይህ አኮ አሉታ ነውና አይሁድ መድኃኒት አይደለም ሲሉ ይህን ጨምረው ኢየሱስ ብለውታል። ኢያሱ ኢሳያስ ማለት መድኃኒት ማለት አይደለም ከተስማማ ይሆን ብለው ሊቃውንት ተውታል። አንድም ለእኛ መድኃኒት ቢሆነን ለእነሱ አልሆናቸውምና ይሁን ብለውታል። ኢየሱስ ብሎ ንባቡን ዘያድህኖሙ ብሎ ትርጓሜውን አመጣ። ኃይሎ ለስሙ ፍካሬው አብጽሐ ገሃደ ቅዱስ መልአክ እንዲል ያድነን በኃይሉ በካህሊነቱ ያድነን ወይስራ ኃጢአተነ ኃጢአታችንን ይቅር ብሎ ይሰርይልን ስመጡ ይቃ ይመርናው ከማምላኩ ውእቱ ዘኮነ ሰባሎቱ ስባት እስከ ለዓለም ለዘላለሙ ክብር ምስጋና ይግባውና ሲሆን አምላክ ሰው ከሆነ በኋላ ፍጹም አምላክ እንደሆነ በጎላ በተረዳ ነገር አውቀነዋልና አለ። ብቻ ሰውም ቢሆን ማዳን ባልተቻለውም ነበረ። ብቻ አምላክም ቢሆን ባልታመምም ባልሞተም ነበረ። ወሶበኒ ሰብ ውእቱ ባሕቲቱ እፎ ማኅዳነ ፍጡራነ ሰው በሰቀልዎ ሞተ ወሶበኒ አምላክ ውእቱ ባሕቲቱ እፎ መሐመ እንዲል ወዘመንክር ልደታ አምላክ ማርያም ቅድስት ድንግል መንክር ዝ ልደታ አምላክ ቢል በቀና ነበር። ንዕድ ክብል ከሆነች ከመቤታችን ይህ አምላክ መወለድ ምን ይረቅ ምን ይጠልቅ? ኦዮ እንደምን ያለ ረቂቅ ነው። አንድም ዘ ያለው ለአምላክ ቢቀጽሎ የተመቸ ንዕድ ክብር ከሆነች ከመቤታችን የዚህ አምላክ መወለድ ምን ይረቅ ምን ይጠልቅ? ኦዮ እንደምን ያለ ረቂቅ ነው። አግመረቶ ለቃል አካላዊ ቃልን ወስነዋለች እና ይቀደም ወዘር ለልደቱ ለልደቱም ዘር ተቀድሞት ወደፊት አልተገኘም። አንድም ቀዳማዊ ልደቱን ፍጥረት ዳህራዊ ልደቱን ዘር ተቀድሞት አልተገኘም። ወያማሰነ በልደቱ ድንግልና በመወለዱም ማኅተመ ድንግልናዋን አልለወጠውም። ማበአ ወፀ ቃል ዘን ወለድካ ቅድመ ዓለም ከአብ አካል ዘም አካል ባህሪ ዘም ባህሪ አጋዥ ሳይሻ ተወለደ። ወም ድንግል ተወልደ ዘን በለማ 5500 ዘመን ሲፈጸም እናቶችን የሚሰማቸውን እሷን ሳይሰማት ሕፃናትን የሚሰማቸውን እሱን ሳይሰማው ተወለደ። ልደት ቀዳማዊ ተአውቀ በዳህራዊ ልደት እንዲል ሎቱ ሰገዱ ሰባሰገል ሰባሰገል ሰገዱለት። አምጽኡ ዕጣነ ከመ አምላኩ ውእቱ አምላክ ነውና አምላክ እንደሆነ ለማጠየቅ ዕጣን አመጡለት። ወርቅ እስመ ንጉሥ ውእቱ ንጉሥ ነውና ንጉሥ እንደሆነ ለማጠየቅ ወርቅን አመጡለት። ወከርቤ ዘይቷ ለሞቱ ማህየዊ ማህየዊ የሚሆን የሞቱ ምሳሌ የሚሆን ከርቤን አመጡለት። በእንቲያነ ተወክፈ በፈቃዱ ማህየዊ በእንቲያነ ብለሃውጣ ማህየዊ ጌታ በፈቃዱ ወዶ የሚቀበለው ይህም የማህማሙ የሞቱ ምሳሌ የሚሆን ከርቤን አመጡለት አለ። በእናቱ ወርቅን ያስቀድማል። ወርቅን አመጡለት አለ። ይህን የምንገብርላቸው ነገስታት ቀድሞም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠር ኋላም የማታልፍነ ሲሎ ዕጣን አመጡለት። ይህን የምናጥናቸው ፍጡራን ቀድሞ ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠር ኋላም የማታልፍነ ሲሎ ከርቤ አመጡለት አለ። ምንም ቀድሞ ያልተፈጠር ኋላም የማታልፍ ቢሆን ወደ በተዋህድከው ስጋ የፈቃድ ሞትን መቀበል አለብህ ሲሎ አንድም ወርቅ አመጡለት። ጽሩይ ነው ጽሩ የባህሪነ ሲሎ ዕጣን አመጡለት። ምዑዝ ነው ምዑዘ ባህሪነ ሲሎ ከርቤ አመጡለት። መራራ ነው በቁሙ በዕለተ ዓርብ ያቀምሱታልና አንድም ወርቅ አመጡለት። ጽሩይ ነው ባንተ ያመኑ ምእመናን ጽሩያነ ምግባሩ ሃይማኖት ናቸው ሲሎ ዕጣን አመጡለት። ምዑዝ ነው ባንተ ያመኑ ምእመናን ምዑዛነ ምግባሩ ሃይማኖት ናቸው ሲሎ ከርቤ አመጡለት። ከርቤ የተሰበረውን እንዲጠግን የተለያየውን አንድ እንዲያደርግ አንተም ከማኅበረ መላእክት ተለይቶ የወደቀ አዳምን ጽንአ ነፍስ ሰጥተ ወደ ቀደመ ቦታው ትመልሰዋለ ሲሉ ምሳሌ ወርቅ የሃይማኖት የወርቅ ጽሬቱና ግብዝነቱ መታወቂያው በእሳት ነው። የሃይማኖትም ጽሬቱና ግብዝነቱ መታወቂያው መከራ ሲቀበሉበት ነውና ዕጣን የተስፋ ያ ከሩቅ እንዲሸት ተስፋም ያላዩትን እንዳዩት ያልያዙትን እንዳያዙት ታደርጋለችና አሚን ሰትሬስዮ ለዘ ያለው ከመዛሃለው ለዘማዊኒ ድንግለ ትሬስዮ እንዴለ ከርቤ ፍቅር የአንድ እንዳደር ፍቅርም አንድ ታደርጋለችና ፍቅር ተስፋ አሚን ገንዘቦች ናቸው ሲሎ ወርቅ ዕጣን ከርቤ ያቀረቡለት። አንድም ወርቅ የሰማይታት ከመወርቅ በእሳት ፈተኖ ሙለ ሰማይት እንድል ዕጣን የባህታውያን በተስፋ ነዋሪዎች ናቸውና ከርቤ ምእመናን በፍቅር አንድ ይሆናሉና ምእመናን ባህታውያን ሰማይታት ገንዘቦች ናቸው ሲሉ ወርቅ ዕጣን ከርቤ ያቀረቡለት። አንድም ወርቅ አቀረቡለት የመላእክት ዕጣን አቀረቡለት የደቂቀ አዳም ከርቤ ያቀረቡለት የካል ፍጥረት ከመለስሙ ለኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘበሰማያት ወዘበምር ወዘታይተ
ከመሬተ ምድር እንዲል ካለ ፍጥረት ደቂቅ አዳም መላእክት ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ያቀረቡለት አሉ። እቱ ባቲቱ አዳሪም አይደርም አይደለ አንድ አካል አንድ ባህሪ የሚሆን የር ወመፍቀሬ ቸር ሰው ወዳጅ የሆነ ሰአሊ ለነ ቅድስ ቸር ሰው ወዳጅ ከሚባል ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮን ልቦን በልቡናችን ሳይብን አሳድሪብን። ወዝ መንክር ነሳ አሐደ አጽመ እምግብሁ ለአዳም አዳም ጎና እንደ አጽም ነስቷልና ይመንሳቱ ምን ይረቅ ምን ይጠልቆ ወዮ እንደምን ያለ ረቂቅ ነው። አንድም ለዚህ ነሲወቱ ለዚህ ለመንሳቱ ኦ ለዚህ አንክሮ ይገባል። አንድም ዘመንክር በአርያሙ የሚባል ጌታ ከአዳም ጎን አንድ አጽም ነስቷልና የመንሳቱ ምን ይረቅ። ወላኮ ምኔው ብእሲተ ምኔሁ ለአዳም ነው። ከአዳም ሔዋንን የ15 ዓመት ብላቴና አድርጎ ፈጠረ። ወኩሎ ፍጥረተ ጓለመያው ከሔዋንም ፍጥረተ ሰብን ሁሉ ፈጠረ። ተወበዚ ቃል እንዲህ አድርጎ የፈጠረው ፍጥረት ቢጎዳበት አካላዊ ቃል ለምሳሌ ተሰጠ። በከመ ይሐጽ አጽመ ገቦሁ ለአዳም ድኅረ ጸአተ ሔዋን እምኔሁ ከማሁ ይሐጽ ማኅተመ ድንግልና ለእም ድኅረ ጸአተ ሕፃን እምኔሃ እንዲል ተጸባም ቅድስት ድንግል ንዕድ ክብር ከሆነች ከመቤታችን ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው ሆነ። ወተሰሚ አማኑኤል አምላክ ወሰብ ተባል አንድም ተውህበ ተውበ እግዚእ ቃላ እንዲህ አድርጎ የፈጠረው ፍጥረት ቢጎዳበት አካላዊ ቃል ለሕማም ለሞት ተሰጠ። ተሰባም ቅድስት ድንግል ያው ግን ከመቤታችን ከን በነሳው ስጋ ሰው ቢሆን ወተሰሚ አማኑኤል አምላክ ወሰብ ይባል ወበእንተ ዝንሳ ላብያ ኩሎ ጊዜ ከመታስተስርይ በእንቲአና በፍቁር ወልዳ ንሳ ላብያ ኩሎ ጊዜ ከመታስተስርያ በፍቁር ወልዳ ብሎ ይገጥመዋል። ሁሉ ሰውን ከሚወሰው ከሚወደው ከልጇ ከኢየሱስ ክርስቶስ ዘንድ ታማልደን ዘንድ ሁሉ ጊዜ አይነ ህሊናችን ወደ እሱ አቅንተን እንለምናለ። እናት ልመና ፊት አያስመልስ አንገት አያስቀልስ ነውና የርቲቲ ባለ ኩሎሙ ቅዱሳን ምነው ጊዜ ስትለምናት አትሰለችህም ትለኝ እንደሆነ ሄርቲት ይባህበ ኩሎሙ ቅዱሳን እሷስ በምእመናን ዘንድ ሁል ጊዜ ቸርናት። ወሊቃነ ጳጳሳት ለሊቃነ ጳጳሳትም እጅግ ቸርናት። እስመ አምጽአት ሎሙ ዘኪያሆ ይጸኑ ሊቃነ ጳጳሳት አስበ ጵጵስናችንን ይሰጠናል ብለው ደጅ የሚጠኑለት ጌታን ወልዳላቸዋለችና ሄርቲት ንሳላቢሃ ወለነቢያትኒ ለነቢያትም እጅግ ቸርናት። አምጽአት ሎሙ ለዘበንቲያሆ ተነበዩ ነቢያት አስበ ትንቢታችን ይሰጠናል ብለው ትንቢት የተናገሩለትን ጌታን ወልዳላቸዋለችና ሄርቲት ንሳላቢሃ ወለሐዋርያትኒ ለሐዋርያትም እጅግ ቸርናት። ወለደት ሎሙ ዘሰበኩ በስሙ ውስተ ኩሉ አጽናፈ ዓለም ሐዋርያት አስበስብከታችን ይሰጠናል ብለው ውስተ ኩሉ ምር ወጻ ነገሮም ወስከ አጽናፈ ዓለም በጻ ነቢቦም ወንዲል ዓለምን ዙረው ዙረው ያስተማሩለትን ጌታን ወልዳላቸዋለችና ሄርቲቲ ንሳላቢሃ ለሰማይት ወለማይምና ለሰማይታትም ለምእመናንም እጅግ ቸርናት። ወጻ ምንዮ ምንያ ዘተጋደሉ በእንቲያው ኢየሱስ ክርስቶስ ብዕለ ጸጋ ጥበቡ ዘእይተአወቅ ለሰማይታት አስበ ተጋድሏችንን ይሰጠናል ብለው ካላውያን ነገስታት ካላውያን መኳንንት ገብተው የተዋጉለት ሚመናንም ፍትወት አስበ ትግስታችን ይሰጠናል ብለው ፍትወታ ትኩያ ታጣው ርኩሰት ድል የነሱለትን ጌታን ወልዳላቸዋለችና ሄርቲት ይንሳላቤሃ አንድም ሰማይታት አስበ ተጋድሏችን ይሰጠናል ብለው ካላውያን ነገስታት ካላውያን መኳንንት ገብተው የተዋጉለት ሚመናንም አስበ ትግስታችን ይሰጠናል ብለው ፍትወታ ትኩያት አጣው ርኩሳትን ድል የነሱለት ጌታ ወጻምንያ ከሷ ተወለደ ኢየሱስ ክርስቶስ ብለጸጋ ጥበቡ ዘእየታወቀ ይኸውም ወፃ ምን ያህልሁት በጥበቡ መስፈሪያ እየሰፈረ የሚሰጠው የሀብቱ ብዛት የማይታወቅ ኢየሱስ ክርስቶስ ነው። ኃይሉ ለአብ ወጸጋ ለአሕዛብ እንዲል አንድም ብለ ጸጋ በባህሪ ክብሩ የከበረ ኢየሱስ ክርስቶስ ነው። የባህሪ ክብሩን ጸጋ አለው ለምእመናን የጸጋ አድርጎ የሚሰጠው ስለሆነ አንድም በተዋህዶ የከበረ ኢየሱስ ክርስቶስ ነው። አንድም በለጋስነት የከበረ ኢየሱስ ክርስቶስ ነው። ከሱ በቀር ስጋዬን ብሉ ደሜን ጠጡ ብሎ የሰጠ የለምና አንድም ወጥበቡ ዘእየታወቅ ጥበቡ የማይመረመር ነው። ንስስበ ሳይሉ የጌትነቱን ነገር መርምረን እንወቅ መመርመር አይቻለንም ብሎ ናንክር እናድንቅ እስመ መጻ አዳነነ ሰሁኖ አድኖናልና ሰአሊ ለነ ቅድስ ሰሁኖ ካዳነን ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳል ለምኝልን። አይምሮን ለቦን በልቡናችን ሳይብን አሳድሪብን። መሐለ እግዚአብሔር ለዳዊት በጽድቅ ወኢይንስህ ብሎ ማይከዳ እግዚአብሔር ለዳዊት በእውነት ማለለት እስመ እምፍሬ ከርስካ ነበር ዲበ መንበርከ ከባህር የተወለደ ክርስቶስን በዙፋን አነግስልሃለሁ ብሎ እንዳነግስለት
አማኔ በርእሴ ብሎ በእውነት ማለለት። ምን ነው የተነገረው ለሰሎሞን አይደለም ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው ለጌታ ነውና፣ ከዚያውም ዘንድ ነቢያነስ ለክሙማዊ ክሙ ዘከማየ ወሎቱ ስምዕዎ ያለው ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ እንደሆነ፣ ፍጻሜው ለጌታ ያልሆነ ትንቢት የለም። ያውስ ቢሆን ለጊዜው ለሰሎሞን ፍጻሜው ለጌታ መሆኑ እንደምን ነው ቢሉ ሰሎሞን በጸጋ የነገሰባቸውን ጌታ በባህሪ ይነግስባቸዋል። አንድም የጌታ መንግስቱ መታወቁ ነቢዩ ስሜ መንበርከ እግዚኦ ለዓለመ ዓለም ብሎ መንበር አድርጎ ባናገረለት ስልጣን ነውና፣ አንድም ስሜ ወለቴ ወርእይ ብሎ ባናገረላቸው በሚመናን ላይ ነውና፣ አንድም ጌታ ቅሉ ነገሰ መባሉ በስጋ ዳዊት ነውና። ዲበመንበረ ዳዊት ትጸን መንግስቱ ለክርስቶስ እንዲል ወጽዋ ወክፎ ውእቱ ጻድቅ ከመምኔው የተወለድ ክርስቶስ በስጋ ጻድቅ ዳዊት ክርስቶስ በስጋ ከእሱ እንዲወለድ ነገሩን ባመነው ጊዜ ሰባፊ ንቆንት ወክፍዎ እንዲል ፈቀደ ይእዝስ ወይርከብ ማኅደሮ ለእግዚአብሔር ቃል ቀኖና ገብቶ የአካላዊ ቃልን ማደሪያውን ሊያውቅ ሊረዳ ወደደ። ወፈጸመ ዘንተ በአብይ ትጋር ቀኖና ገባ ወንዝ ጸራ በመንፈስ ወይቤ ከዚህ በኋላ በመንፈስ ቅዱስ ተገልጾለት አሰምቶ ተናገረ። ወይቤ እንዲህ ብሎ ናሆ ሰማይ ናሆ በኤፍራታ እነሆ በኤፍራታ ተወልዶ በጎል ተጥሎ በጨርቅ ተጠቅሎ በጊዜ ሕፃናት ሲያለቅስ ሲያነጥስ ሰማ ነው ብሎ ወማይደሮ ለአምላከ ያዕቆብ እንተ ይእቲ ቤተልሔም ዘሐራያ አማኑኤል ይትወለድ ውስቴታ በስጋ ለመደን ተዚ አነ ይኸውም አማኑኤል በስጋ ከእሷ ሊወለድባት የመረጣት የያዕቆብ ፈጣሪ ማደሪያ መተሆን ቤተልሔም ናት ብለው ቤተልሔም እንደሆነች አሰምቶ ተናገረ። ዳዊት እያው ሲሆንን ወቅቶ ደብረ ጽዮንን አቅንቶ በጽድ በዝግባ በተሰራ ቤት ተቀምጦ ሳለ ነቢዩ ናታን ሊጠይቀው መጣ። አዝኖ አየው። ምን ሆነ አዝነሃል አለው። እኔ በጽድ በዝግባ በተሰራ ቤት ተቀምጬ ታቦተ ጽዮን ባረ ደጀ ድንኳን ተቀምጣ ሐዘን ይብዛብኝ አለው። ምነው ወርቅ ነው ተርፎልሃል? ጠላት ነው ጠፍቶልሃል? አታንጽም አለው። ያውስ ቢሆን ያለ እግዚአብሔር ፈቃድ ይሆናል? ወደ እግዚአብሔር አመልክትልኝ እንጂ አለ። ወደ እግዚአብሔር ቢያመለክት የቤተ መቅደስ ነገር ለናታን ተገልጦለት አኮ አንተ ዘትነድቅ ሊተ ቤተ ለመካነ ምዕራፌ አላ ወልድከ ዘወፃ ማቄ ከውቱ ይነድቅ ሊተ ቤተ ለመካነ ምዕራፌ ብሎ ገልጾለታል። ዳዊት የቤተ መቅደስ ነገር ይገለጽልኝ ብለው ቀኖና ቢገባ ጌታ ለጌታ ጥቂት ሲሹ ብዙ መግለጥ ልማድ ነውና የበለጠ የስጋዊ ነገር ተገልጦለት ናሁ ሰማይ ናሁ በኤፍራታ አለ። ዳንኤልም ሚጠት እስራኤልን ሲሻ ቀኖና ቢገባ የበለጠ የስጋዊ ነገር ተገልጾለት እስከ ክርስቶስ ንጉሥ ትታነጽ መቅደስ ወምዝ ትትመዘብር እንዳለ፣ ሱቱኤል ዕዝራም የሚጠት እስራኤልን ነገር ሲሻ ቀኖና ቢገባ የበለጠ የስጋዊ ነገር ተገልጦለት አንበሳ ወፃም ገዳም ውቱ ኪወልድ ውቱ እንዳለ፣ የመንግሥተ ሰማያትም ነገር ተገልጦለት ማይዜ ከውን ዝንቶ አብይ እንዳለ እሱም ናሁ ሰማይ ናሁ በኤፍራታ አለ። ካይበ ይቤላ ካልም ነቢያት ከነቢያት ዳግመኛ አንደኛው ዳግመኛው ሚካያስ እንዲህ አላት። ወአንቲኒ ቤተልሔም ምድረ ኤፍራታ ኢትትያቲ እምነገሥተ ይሁዳ አንቺ ኤፍራታ ሕፃምት ወይም ቤተልሔም በይሁዳ ነገሥታት ከነገሱባቸው አህጉር ብትበልጭ እንጂ አታንሽም። እስመ እምኔኪ ይወፅእ ንጉሥ ዘርእ ዮሙ ለሕዝብ የእስራኤል ወገኖች የእስራኤል ዘሥጋን የሚጠብቅ ንጉሥ በአንቺ ይነግሣልና ነቢዩ ሚካያስ ነው። ሌላውን አህጉር ሲያስተምር ውሎ ወደ ማታ በቤተልሔም በኩል ያልፍ ተፈታ ቋያ በቅሎባት አራዊት ሰልጥነውባት ተመለከተ። እንዲህ እንደሆንሽ አትቀሪም፣ ድንኳን ይተከልብሻል፣ ንጉሥ ይነግስብሻል፣ ነጋሪት ይሰማብሻል፣ እስራኤል ደጅ ይጠኑብሻል፣ አሕዛብ ይገብሩብሻል ብለው ትንቢት ተናግሮ ሄደ። ያለውም አልቀረ፣ ዘሩባቤል ነግሶባታል፣ ድንኳን ተተክሎባታል፣ ነጋሪት ተሰምቶባታል፣ እስራኤል ደጅ ጠንተውባታል፣ አሕዛብ ገብረውባታል እና አንድም ዋንቲኒ ወአንቲኒ ቤተልሔም ምድረ ኤፍራታ ኢትትትያቲ እምነገሥተ ይሁዳ ማሕጉረ ነገሥተ ይሁዳ ሲል ነው። አንቺ ኤፍራታ ሕፃምት ወይም ቤተልሔም ነገሥተ ይሁዳ ከነገሱባቸው አህጉር ብትበልጭ እንጂ አታንሽም። እስመ እምኔኪ ይወፅእ ንጉሥ ዘርእ ዮሙ ለሕዝብ የእስራኤል ወገኖች የእስራኤል ዘነፍስን የሚጠብቅ ንጉሥ ክርስቶስ በአንቺ ይወለዳልና ዘሩባቤል እንደነገሰባት ጌታ ተወልዶባታል። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። ነጋሪት እንደተሰማባት ቅዳሴ መላእክት ተሰምተው ባታል እስራኤል ደጅ እንደጠኑባት መቶ ነገደ መላእክት ደጅ ጠንተውባታል። አሕዛብ እንደገበሩባት ሰባ ሰገል ወርቅ፣ ዕጣን፣ ከርቤ ገብረውባታል እና አንድም ዋንቲኒ ወአንቲኒ ቤተልሔም ምድረ ኤፍራታ ኢትትያሃቲ እምነገሥተ ይሁዳ ወአምጹ ልሔሞሙ ሲል ነው። አንቺ ኤፍራታ ልጅ ምትወኝ ቤተ ኅብስት እመቤታችን በይሁዳ ከነገሱ ነገሥታት ብትበልጭ እንጂ አታንሽም።
ወገኖቼ የእስራኤል ዘነፍስን የሚጠብቃቸው ንጉሥ ክርስቶስ ብኪ ባንቺ ባህሪ ምኔኪ ካንቺ ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው ይሆናልና ከለዋዮ ጠቅሶ አመጣው በንቲ አክሙ ይጸርፉ አይዛብ ላይ ለስመ እግዚአብሔር እንዲል ወዝ ነገር ለሉ ለተነበዩ ዘባዱ መንፈስ በንተ ክርስቶስ የክርስቶስን ነገር በአንድ መንፈስ ቅዱስ ተገልጾላቸው ለተናገሩ ለዳዊት ለሚካያስ አንክሮ ይገባል። አንድም ዝነግሮ ቶሙ ይመናገራቸው ለዚህ ተናገሩ ቶሙ ለዚህ ለመናገራቸው ለዚህ አንክሮ ይገባል። ሎቱ ስባት ምስለራው ወመንፈስ ቅዱስ ከባህሪ አባቱ ከአብ ከባህሪውቱ ከመንፈስ ቅዱስ ጋራ ክብር ምስጋና ይግባውና ሚዚየ ወስከላለም ማሚያ አስከይዜ ከቀድሞ ጀምሮ እስከ ዛሬ ሚዚየ ወስከላለም ከዛሬ ጀምሮ እስከ ዘላለሙ ሳሊለነ ቅዱስ ከባህሪ አባቱ ከአብ ከባህሪውቱ ከመንፈስ ቅዱስ ጋራ ምስጋና ከተገባው ልጅሽ ጽነይት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮን ልቦን በልቡናችን ሳይብን አሳድሪብን። ዳዊት ዘነሰ ለእስራኤል ለበጎ ነውና ለእስራኤል አለ በክፉ ቢሆን በእስራኤል ይል ነበር ለእስራኤል የነገሰ ዳዊት አመይት ነሱ ላይ ሊውልዋን ጠላቶቹ ኢሎፍላውያን በጠላትነት በተነሱበት ጊዜ ተዋይስተይ ማየ ማዕዘቅተ ቤተልሔም ከቤተልሔም ምንጭ ውሃ ሊጠጣ ወደደ። ፍጡነ ተንሥኡ መላእክት ተራው የጭፍሮቹ አበጋዞች አዲኖን ኢያቡስቴን ኤልያናን ፈጥነው ተነስተው ወተቃተሉ በውስተ ትዕይንተ ዕልዋን በጠላቶቹ በኢሎፍላውያን ከተማ ተዋጉለት። መዋጋትስ አላሉ እንዋጋ ስላሉ ነው እንጂ ዋንጽኡ ሎቱ እተ ማየ ዘፈተወ ይስተይ ሊጠጣ የወደደውን ያን ውሃ መጡለት። ዳዊት ቢታመም ዘመዶቹ ቀሳ ወጡት። ከቤተልሔም ምንጭ ውሃ ማን ባመጣልኝ አለ። ስለምን ቢሉ ያለበት የኩሬ ውሃ ነው፣ ያቺ ግን የምንጭ ውሃ ናትና አንድም ማይፈውስነት ያላት ናትና እንደ ልደተ ውሃ አንድም የኖሩበት ሀገር እንጨቱም ድንጋዩም ትዝ እንዲለው ትዝ ብሎት አንድም ወይኔ ዳዊት ድሮ ታመምሁና ጠላቶች የሎፍላውያን በእኔ ላይ ሰልጥነው ያን አልፈው ያን ሰፈሩ ለማለት አንድም የሀያላኑ ልቡና ለማነቃቃት አዲኖን ኢያቡስቴ ኤልያና ይህን ሰምተው የማን ጌታ በውሃ ጥም ይሞታል ብለው አፋታጥቀው ዘገር ነጥቀው ረዋት ጭኖ ሄዱ። የማይተዋቸው እኒህማ ሳይለውጡ አይለወጡም ብለው የወንድ በር ከፍተውላቸው ቀጥተው አምጥተው ሰጥተውታልና ወሶበርየ ውእቱ ጻድቅ ከመጡ መጠው ንሶሙ ለቀትል በእንቲአሁ አዲኖን ኢያቡስቴን ኤልያናን ስለ እሱ ሲሉ ራሳቸውን ለህማም ለሞት አሳልፈን እንስጥ እንዳሉ ጻድቅ ዳዊት ነገሩን ባየው ጊዜ ከአበ ውእተ ማየ ይህንስ መጠጣት የእናንተ እንደመጠጣት ነው ብሎ ውሃውን አፈሰሰው። ወኢሰት የእምኔው ከመልካሙም አልቀመሰለትም። ወእምዝ ተወለቆ ሎቱ ጽድቅ እስከ ለዓለም ከዚህ በኋላ ጽድቀ ጽድቅ ሆኖ ተነገረለት። ከጽድቅ ገብቶ ተቆጠረለት። እንደ አንድ ባህታዊ በአንድ ገዳም በአመት ሁለቴ ያበስላሉ። የመንፈቁም በአንድ ከአሃው አንዱ ቢታመም ባልንጀራው ምን ያሻሃል አለው። ትኩስ እንጀራ ማን ባመጣልኝ አለ። ባልንጀራውም ሰምቶ የማን ወንድም ትኩስ እንጀራ እንዳማረው ይሞታል ብሎ የቀትርም የረፋድም ጎዳና ነው፣ በመካከል በርበር ያለበት ነው፣ ሂዶ አመጣለት። ከየት አመጣኸው እንዲህ ያለ ቦታ አለው። ድቀት ቢያገኝ በርበር ቢገል እዳው በእኔ አይደለም አልበላም ብሎታል። እምቢታና እምቢታን ማነጻጸር ነው እንጂ ያስተገልግሎ ቀምሷል። ውሃ ግን ከፈሰሰ አይታፈስም እና አንድም የሚወዱትን ነገር ለጌታ ብሎ መተው ከመስዋዕት ይቆጠራልና መስዋዕቱ ለእግዚአብሔር መንፈስ የዋህ እንዲል አንድም ዳዊት ዘነግሰ ለእስራኤል በፍጥረቱ የሰለጠነ አዳም አመይት ነሱ ላይሌው ልዋ ጠላቶቹ ፍትወታት እኮያት ሀጣው ርኩሳት በጠላትነት በተነሱበት ጊዜ ይስተይ ማየ እማዘቅተ ቤተልሔም ከቤተ ህብስ ከመቤታችን ከተገኘ ከጌታ ጎን የተገኘ ማየ ገቦን ሊጠጣ ወደደ። አዳም አድነኝ አለው እንጂ ሙትልኝ ተሰቀልልኝ አላለውም። ሊቁ ግን የዳኑበትን ሲሻ እንዲህ አለ፣ ያውስ ቢሆን ደመገቦ ነው እንጂ ማየ ገቦ ነው ቢሉ ጸአት ያገናኛቸዋል በነቅ አንድ ከሆኑ ብሎ ፍጡነ ተንሥኡ መላእክት ተራእዩ የትሩፋት አበጋዞች አሚን ተስፋ ንስሐ ፈጥነው ተነስተው ወተቃተሉ በውስተ ትዕይንተ ዕልዋን በጠላቶቹ በአጋንንት ከተማ በዚህ ዓለም ተዋጉለት። ይችን ዓለም ትዕይንት አለው። በከተማ አንዱ ሲወጣ አንዱ ሲገባ እንደሆነ በዚህ ዓለምም አንዱ ሲሞት አንዱ ሲተካ ነውና ዋንጽኡ ሎቱ እተ ማየ ዘፈተወ ይስተይ ይጠጣ የወደደውን ማየ ገቦ አመጡለት። ወሶበርየ ውእቱ ጻድቅ ከመጡ መጠው ነው ሰው ለቀትል በእንቲአሁ
ከዚህ በኋላ በአዳም ባህሪ ካሉ ብሎ አንዱንም ውእቱ ጻድቅ ብሎ ያጽፋል። አሜን ተስፋ ንስሐ ጌታ ለሕማም ለሞት አሳልፈው እንደሰጡለት አንዱም ጻድቅ ነገሩን ባየው ጊዜ በሰማዕትነት ደሙን ያፈሳል ሆነ። በገዛ ደሙ ነጻለው አላለም። ከዚህ በኋላ ጽድቅ ሆኖ ተነገረለት። ከጽድቅ ገብቶ ተቆጠረለት። አማን መነኑ ሰማይ ጣይማ ለዛ ዓለም አዲኖን ኢያቡስቴልያና ጣይማ ለምን እንደናቁ ዳዊትም ጣይመ ማይን እንደናቀ ሰማይታትም ጣይማ ለምን ናቁ። ወካው ደሙም በእንተ እግዚአብሔር አዲኖን ኢያቡስቴልያና ዳዊትን ደስ ይበለው ብለው ደማቸውን እናፍስ እንዳሉ ዳዊትም እግዚአብሔርን ደስ ይበለው ብሎ ውሃውን እንዳፈሰሰ ሰማይታትም እግዚአብሔርን ደስ ይበለው ብለው ደማቸውን አፈሰሱ። ወታገሱ ሞተ መሪረ በእንተ መንግስተ ሰማያት አዲኖን ኢያቡስቴልያናን ስለ መንግስት ብለው መራራ ሞትን እንታገስ እንዳሉ ዳዊትም ስለ መንግስተ ሰማያት ብሎ ምረረ ጽምዕን እንደታገሰ ሰማይታትም ስለ መንግስተ ሰማያት ብለው መራራ ሞትን ታገሱ። አንድም ዳዊት ዘነግሰ ለእስራኤል የነገሰ ጌታ አመይት ነፍሱ ላሌ ወልዋን የአይሁድ አለቆች በጠላትነት በተነሱበት ጊዜ ፍጡነ ፈተወ ይስተይማይ ማዘግት ቤተልየ ጥሩ ውሃ ሊጠጣ ወዶ ጸማይኩ አለ። ፍጡነ ተንሶ መላይ ታራው የአይሁድ አለቆች ፈጥነው ተነስተው ወተቃተሉ በውስተ ትይንተ ልዋን ከተማ ገብተው ነው ያልኩት ይደረግ በማለት ተጣሉ። ዋምፁ ሎቱ እተመየ ዘፈተወ ይስተ ሊጠጣ የወደደውን ሐሞት የተቀላቀረበትን መራራ ወይንን አመጡለት። ወሶበር የውቱ ጻድቅ ከማጡ መጣው ነው ሰው ለቀት ልበንቲያው እሱን አስክረው ለመግደል ልቡናቸውን እንዳጨከኑ ጽድቀ ባህሪ ኢየሱስ ክርስቶስ ነገሩን ባየው ጊዜ ቀምሶ ያንም ሐሞት የተቀላቀለበት መራራ ወይንን ቀምሶ ተወው። ወይሰት የምንየው ወጢሙ አብየሰት የእንዲል ወንዝ ተወለቁ ሎቱ ጽድስ ከዳለ ከዚህ በኋላ ኦ ትዕግስት ዘመጠነዝ ትዕግስት ኦ ሂሩት ዘመጠነዝ ሂሩት ቸርነቱ ምን ይበዛ ተብሎ ተነገረለት። አማን መነኑ ሰማይ ጣይማ ለዛለ ወመነና ለሀፍረት እንዲል ጌታ ሰውነቱን እንደናቃ ሰማይታትም ጣይማ ለምን ናቁ። ወካው ደሙም በእንተ እግዚአብሔር ጌታ እግዚአብሔርነቱን ለመግለጽ ነፍሱን ከስጋው ከለየ በኋላ ደሙን እንዳፈሰሰ ሰማይታትም እግዚአብሔርነቱን በማመን ደማቸውን አፈሰሱ። ወታገሱ ሞተ መሪረ በእንተ መንግስተ ሰማያት ጌታ መንግስተ ሰማያትን ለማውረስ የፈቃድ ሞትን እንደታገሰ ሰማይታትም መንግስተ ሰማያትን ለማውረስ መራራ ሞትን ታገሱ። ተሳለን በከመ በየሳይልከ ዘይብሉ ያለበት ነው እንደ ቸርነት መጠን ይቅርበለን እያሉ አንድም እንደ ሰማይታት ካላውያን መኳንንት ካላውያን ነገስታት ገብተን ተጋለን እንደሚመናንም ፍትወታ ትኮያ ታጣው ርኩሳትን ድል ነስተን መዳን አይቻለንምና እንደ ሸርነት መጠን ይቅርበለን ይላል ሊቁ። ሳሊለነ ቅድስ ካደረገ ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አይምሮን ለቦን በልቡናችን ሳይብን አሳድሪብን። አሃዱ ዘን ቅድስት ስላሴ ቅዱስ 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 ተብለው ከሚመሰገኑ ከሶስቱ አካል አንዱ አካል ወልድ ርዕዮት ትናነ በመንጸፈ ደይን መውደቃችን በግራ አጋንንት መረገጣችንን መጠቅጠቃችንን አይቶ አጽነነ ሰማየ ሰማየ ልዑል ባህሪውን ዝቅ አድርጎ መጻዋ አደረ ውስተ ከርሰ ድንግል ሰው ሆኖ 9 ወር ከ5 ቀን በእመቤታችን ማኅፀን አደረ። አንድም አሃዱ አሃዱ ዘእምቅድስት ስላሴ ቅዱስ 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 ተብለው ከሚመሰገኑት ከሶስቱ አካል አንዱ አካል ወልድ ርዕዮት ትናነ በመንጸፈ ደይን መውደቃችንን በግራ አጋንንት መረገጣችንን መጠቅጠቃችንን አይቶ አጽነነ ሰማየ ሰማየ የመላእክትን ባህሪ ላድርግ አላለም። መጻዋ አደረ ውስተ ከርሰ ድንግል የአዳምን ባህሪ ያደረገ እንጂ ነሶ ለዘነሶም መላእክት ዘንበለ ዳይሙም ዘራ አብርሃም እንዲል ወኮነ ሰባ ከማነ ዘንበለ ኃጢአት ባይቲታ ብቻ ለኃጢአት ተሰማሚነት እንደኛ ሰው ሆነ። ወተወልደ በቤተልሔም በከመ ሰበኩ ነቢያት ነቢያት ይወርዳል ይወለዳል ብለው እንደ ትንቢት እንደተናገሩ ተወለደ። አንድም ዳዊት ሚኪያስ በቤተልሔም ይወለዳል ብለው ትንቢት እንደተናገሩ በቤተልሔም ተወለደ። አዳነነ ወቤዘወነ አዳነነ በመለኮቱ ቤዘወነ በሰውነቱ አዳነን ይሙት ቤዛነ ዘከመ ትስብእቱ ወይበነ መድኃኒተ ዘከመ መለኮቱ እንዲል ወረሰየነ ዝበዚያሁ ወገኖቹ አደረገን የቀድሞ የረድኤት የዛሬው የኩነት ነውና አኮ በተንባሉ አኮ በመልአክ አላ ለልዩ ጊዜ መጽወ ያድህነን እንዲል ሳሊለነ ቅድስ
ወገኖቹ ካደረገን ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለቦን በልቡናችን ሳይብን አሳትርብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና ወይ ረኩሰት በምንትኒም ዘፈጠራ ድንግል በህሊናሃ ወድንግል በስጋሃ እንዲል ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈቶ አይቀርላቸው። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ ጊዜ ጸኒስ ጊዜ ወሊድ ድህረ ጸኒስ ድህረ ወሊድ ጽንዕት ናትና ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን ምናከብራትም አምላክ ወላዲተ አምላክ ብለን ነውና ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አእምሮውን ለቦን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ አኑ ያሉ እንደሆነ ለመኝልን ማለት ነው። ልመና እስከዚህ በኋላ ስንኳን በእመቤታችን በሌሎችም የለ ጻድቃንን ይረክቡ ባህቲ ስዕለቶ ሞንዴል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳል ይሆናል ማዘከራለና ምስጋናዋን ሲጨርስ በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታደርጋለች። እሱም ተባርኮ እጅ ነስቶ በመካነ ግብሩ ይቆያል። ውዳሴ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይት ነበበ ለተአር ይቆየን። የሰማነውን በዝነ ልቡናችን ያሳድርብን። እግዚአብሔር አምላካችን ጸሎታችን ልመናችልልን ለአባ ሕርያቆስ ለቅዱስ ኤፍሬም ለበላሴ ተለመነች ለእኛም ተለመነን። አቡነ ዘበሰማያት አባ ሕርያቆስ በመንፈስ ቅዱስ ተቃኝቶ የደረሰላት የቅዳሴ ማርያም የነሐሴ 12ን ትርጓሜ እንሰማለን። በያለንበት አረፍ አረፍ እንበል። እመቤታችን ውዳሴዋ ቅዳ ተረጎመበት ሁሉ ተገኝታ ምእመናንን በረድኤቷ እንደ ኤፍሬም እንደ አባ ሕርያቆስ ምትባረክ ስለሆነ በጽሙና በተመስጦ እንድታደምጡ አደራ እንላለን። ሰላም እግዚአብሔር ከሁላችን ጋር ይሁን። በያላችሁበት አረፍ አረፍ ብላችሁ ቅዳሴ ማርያምን እንሰማለን። ይካ ይበል ካህን ንስማ እንከ ዘንተ ቃለ እስከ እስትንፋስ ዳሪ እስከ ህቅታ ነፍስ ድረስ ይህንን ቃል እንስማ። ለይትወላወል ሰብም ጊዜ ልደቱ እስከ ለተሞት ወንዴል ሰው ከተወለደ ጀምሮ እስኪሞት ድረስ ሲያወጣ ሲያወርድ ይኖራል። በሚሞትበት ጊዜ ግን ቁርጥ ቁርጥ ነገር ነውና የሚናገረው። እስከ ህቅታ ነፍስ ድረስ ይህን ቃል እስከ ጻተ ነፍስ ድረስ ይህን ቃል እንስማ። በዘባቲ ንሰከይ በሚፈረድብን በምንከሰስበት ገንዘብ እንከሰስበት ዘንድ የምንከሰስበትን ይህንን ቃል እንስማ። ወበዘባቲ ንትኩየነ በሚፈረድብን ገንዘብ የሚፈረድብንን ይህንን ቃል እንስማ። ወበዘባቲ ንትማ ይቅር በሚባልበት ገንዘብ ይቅር እንባልበት ዘንድ ይቅር የምንባልበትን ይህንን ቃል እንስማ አለ። ለሰው ሁለት ጠባቂ መላእክት አሉት። አንዱ የመዓልት አንዱ የሌሊት ነው። ክፉ ሰው የሆነ እንደሆነ አንደበቱ ከሐሰት እጁ ከስርቆት ሰውነቱን ከኃጢአት ከዝሙት ሳይወስን እንዲህ ብሎ ይናገራ ይኖራል። ባፌ በጎ ልናገርበት፣ በእጄ ልመጽውትበት፣ በእግሬ ሄጄ ህሙማንን ልጠይቅበት፣ ቤተ እግዚአብሔር እጅ ልንሳበት አይልም። እነሱም ቅሰፈው ቅሰፈው ሲሉ ይኖራሉ። ከደጉ እንዲደርሱ ነው። የመዓልቱ መልአክ ሲወጣ የሌሊቱ ሲመጣ በአየር ላይ ይገናኛሉ። እንደምን ውለሃል ይለዋል። አንደበቱ ከሐሰት እጁ ከስርቆት ሰውነቱን ከኃጢአት ከዝሙት ያልወሰነ ሰው ይጠብቀሃል ይለዋል። እየተሰቀቀ ይመጣል። ምነው ጌታችን ይህን ከሚያስጠብቀን እንጨቱን ድንጋዩን ባስጠበቀን ነበር ይላሉ። ጊዜ ሞቱ ሲደርስ መልአከ ጽልመት መጥቶ ጽሉም ገጹን ህሱም ራዩን ያሳየዋል። ይደነግጣል። ነፍስ በድንጋጼ ትለያለች በነፍስ ተሐድር በደም እንዴል ቀን ቢሆን የመዓልቱ ሌሊት ቢሆን የሌሊቱ መልአክ ነፍሱን ይዞት ይወጣል። ዛሬ ቤተ እግዚአብሔር መግባት የማይቻለው ሰው ርቆ ርቆ እጅ እንዲነሳ አርቆ ከጌታ ፊት ያሰግዳታል። እሱም ቀርቦ ይካሰሳል። ጌታዬ ይህች ነፍስ ከሰጠኸኝ ከስጠብቅ ብለህ ከሰጠኸኝ ጊዜ ጀምሮ ከኃጢአት በቀር የሰራችው ነገር የለም። ስለዚህ ኩነኔ እንጂ ጽድቅ፣ ሲኦል እንጂ ገነት፣ ገሃነብ እንጂ መንግሥተ ሰማያት አይገባትም። ነገር ግን ፍርዱ ያንተ ነው፣ አንተ ታውቃለህ ይለዋል። ጌታም አራት ቀን መካነ ጻድቃንን ሶስት ቀን መካነ ኃጥአንን አዙራችሁ አሳይታችሁ
በሲኦል አኑሯት ኋላ ከነፍከስ ነፍሷ ጋር ከስጋዋ ጋር አዋህጄ ገሃነመ እሳት እስካወርዳት ድረስ ብዙ ብሎ ያዛል። እነሱም አራት ቀን መካነ ጻድቃንን አዙረው ያሳዩታል። ሃይማኖት ብትማሪ ምግባር ብትሰሪ ቦታሽ ነበር ይሏታል። ሶስት ቀን መካነ ሀጣንን አዙረው አሳይተው በሲኦል ያኑሯታል። ወያውድዋ ሰቡ አመዋል እንዳለ እዝራ ደግ ሰው የሆነ እንደሆነ አፉ በጸሎት እጁ በመጽሐፉን አፉን ከሐሰት እጁን ከስርቆት ሰውነቱን ከኃጢአት ከዝሙት ወስኖ ይኖራል። በአፉ በጎ ይናገርበታል፣ በእጁ ይመጸውትበታል፣ በእግሩ ሄዶ ድዊ ይጠይቅበታል፣ ቤተ እግዚአብሔር እጅ ይነሳበታል። እነሱም እድሜውን አርዝም እድሜውን አርዝም እያሉ ይጸለያሉ፣ ከክፉ እንዳይደርሱ ነው። የመዓልቱ መልአክ ሲወጣ የሌሊቱ ሲመጣ በአየር ላይ ይገናኛሉ። እንደምን ውለሃል ይለዋል። አንደበቱ በጸሎት እጁ በምጽዋት ሰውነቱን ከኃጢአት ከዝሙት ወሰነ ደግ ሰው ይጠብቀሃል ይለዋል። ደስ እያለው ይመጣል። የጠመመውን ሲያቀኑለት የጎደለውን ሲመሉለት ይውላሉ። ጊዜ ሞቱ ሲደርስ መላእክት ከገነት ሽቱ አምጥተው ሲያሸቱት በደስታ ነፍሱ ከስጋው ይለያል። ሀሌዮ ጻዕረ ሞት ጸዋግ ያደነግጾ ለልቤ ከመ ይነግር ባህቱ ተአምርኪ ተስፋዬ በጽሐኪ ድንግል ጊዜ ረፍቲ የጽጌ ጸገነት ገሪ ላይሌ በመዓዛው ትትመሰጥ ነፍሴ እንዳለ ደራሲ ቀን ቢሆን የመዓልቱ ሌሊት ቢሆን የሌሊቱ መልአክ ነፍሱን ይዞት ይወጣል። ዛሬ ቤተ እግዚአብሔር መግባት የሚገባው ሰው ቀርቦ እጅ እንዲነሳ አቅርቦ ያሰግዳታል። እሱም ቀርቦ ይካሰሳል። ጌታዬ ይህችን ነፍስ ከሰጠኸኝ ጊዜ ጀምሮ ከሃይማኖት ከምግባር የቀረላት ነገር የላትም። ጽድቅ እንጂ ኩነኔ፣ ገነት እንጂ ሲኦል፣ መንግሥተ ሰማያት እንጂ ገሃነመ እሳት አይገባትም። ነገር ግን ፍርዶ ያንተ ነው፣ አንተ ታውቃለህ ይለዋል። ጌታም አራት ቀን መካነ ኃጣንን ሶስት ቀን መካነ ጻድቃንን አዙራችሁ አሳይታችሁ በገነት አኑሯት፣ ኋላ ከስጋዋ ጋር አዋህጄ መንግሥተ ሰማያት እስካወርሳት ብሎ ያዛል። አራት ቀን መካነ ኃጣንን አዙሮ ያሳዩታል። ሃይማኖት ባትማሪ ምግባር ባትሰሪ ቦታሽ ነበር ይሏታል። ሶስት ቀን መካነ ጻድቃንን አዙሮ አሳይተው በገነት ያኖሯታል። ወያውድዋ ሰብእ መዋዕል እንዳለ እዝራ ዛሬ የነገ የሰርክ ጸሎት ከቤተ እግዚአብሔር ይሁን መባሉ የመዓልቱ መልአክ ሲወጣ የሌሊቱ መልአክ ሲመጣ የሚለዩ ናቸውና መስቀል፣ ስዕል፣ ታቦት፣ ጥግ ይዞ ለመዋጋት በከመ መጽአ ወልድም ሰማየ ሰማያት ለኮንኖ ወልድ ከሰማየ ሰማያት ለጻድቁ ሊፈርድለት ለሀጡ ሊፈርድበት ከሰማየ ሰማያት እንደመጣ ለሁለት አርዕስት ተናገረ። ለሁለቱ ሁሉ ያመጣል። ወከማው ዝንቱ ህብስት መስክ ውእቱ ለኮንኖ ላለው እንደዚሁም የስጋው ደግሞ አንድነቱን ሶስትነቱን ሳያውቁ ኃጢአትን ለመምህረ ንስሐ ሳይነግሩ መምህረ ንስሐ ያዘዘውን ሳይፈጽሙ በማይገባ ሆነው ቢቀበሉት ፈርዶ ገሃነመ እሳት የሚያወርድ ነው። ፈርዶ ገሃነመ እሳት የሚያወርድ ከሱ በቀር ሌላ የለምና። ወመሐሪ ውእቱ ወለምህረት ላለው አንድነቱን ሶስትነቱን አውቆ ኃጢአትን ለመምህረ ንስሐ ነግረው መምህረ ንስሐ ያዘዘውን ፈጽመው በሚገባ ሆነው ቢቀበሉት ፈርዶ መንግስተ ሰማያት የሚያወርስ እሱ ነው። ፈርዶ መንግስተ ሰማያትን የሚያወርስ ከሱ በቀር ሌላ የለምና። እምዝንቱ ቃል መደንግ ከዚህ ከሚያስደነግጥ ቃል የተነሳ ትፍራ ነፍስ ነፍስ ትርፍ ትፍራ። ወይራድ መለያል ህዋሳ ታፋ ይራድ ይንቀጥቀጥ ወይሰበራና ቅጸልብ ዘውስጥ ይሰበር ካሉ ብሎ አናቅጽ ብሏል እንጂ ህዋሳ ተውስጥም በንስሐ ስብርብር ይበል። ናው ተፈተተ ዝንቱ ህብስት መለኮታዊ መለኮት የተዋህደው ስጋው እንሆ ተዘጋጅቷልና። ወናው ተደለወ ዝንቱ ጽዋ ማየው ህይወትን የሚያድል ደሙ እንሆ ተዘጋጅቷልና። ይምጻ ዘይነስ ነቃው ነቃው ያለ ይምጣ ይቀበል። መቅድመ ህቱ ርሰክሙ ህቱ ርሰክሙ መቅደመ ህቱ ርሰክሙ መጽሐፍ ጭብጡን አይለቅምና መመርመር ከኃጢአት ነስታችሁ አልነጻችሁ እንደሆነ ራሳችሁን መመርምሩ አለ። መመርመር ከመጻሕፍት ከመምህራን ከልቡና ወአንጽሑ ነፍስተክሙ መርምራችሁ ሰውነታችሁን ከኃጢአት ለዩ። መቦ ዘይኮነ ንጹሕ አይትጋስ ንጹሕ ያልሆነ ሰው ቢኖር ይከልከል። መቦ ዘወድቀ በኃጢአት ይርሳ በኃጢአት የተሰነካከለ ቢኖር አይርሳ። እስመ ዘይትረሳ ኃጢአት አይረሳምና አንድም ኃጢአቱን የሚረሳ ኋላ ፍዳውን በገሃነብ ለመቀበል አይረሳምና አንድም ኃጢአቱን የማይረሳ ኋላ በመንግሥተ ሰማያት ዋጋውን ለመቀበል አይረሳምና። መቦ ዘያስተቃልል ዘንተ ቁርባነ ይህን ስጋውን ደሙን የሚንቅ የሚያቃልል ሰው ቢኖር ይቅረባላ ይትከላ አይቅረብ ይከልከል አንድም ይከልከል እንጂ አይቅረብ። አኮ በከመ ትርእይ ወለዝንቱ ህብስት በከመ ህብስት ምድራዊ ይህን ስጋ ወደሙ እንደ ምድራዊ ህብስት በብላሽ በከንቱ የምታዩት አይደለም። አላ
ስብሐተ መለኮቱ ውእቱ እውነተኛ የአምላክ ስጋ የአምላክ ደም ነው እንጂ። አይ አፍ ዘይትፋም ዘንተ ህብስተ ይህን ህብስ መቀበል የሚቻለው አፍ እንደምን ያለ ነው አለ። እሳት ውእቱ ብሎት ነበረና። ዋይ አስናን ዘይሀይክ ዘንተ ህብስተ ይህን ስጋውን ደሙን ማዋሃድ የሚቻለው ጥርስ እንደምን ነው አለ። እዝ ጽኑ ውእቱ ዘይትየክ ዘውእቱ ብንአድም አሳያል ብሎ ነበረና ምን ይጸና። ዋይ ከርዘ ያገምር ዘንተ ህብስተ ይህን ስጋውን ደሙን መወሰን የሚቻለው ሆድ እንደምን ያለ ነው ምን ይሰፋ አለ። ሰማይ ወምድር ዘእያገምሮ ብሎት ነበረና። ወይዝ የኔ ንበር በከመ ምሕረትከ አምላክነ ወአንኮ በከመ አበሳነ አሁንም ጌታችን ስጋህን ደምህን መቀበላችን እንዳንተ እንደ ቸርነት ነው እንጂ እንደኛ እንደ ኃጢአታችን ብዛት አይደለም። እንበላለ ይህን በከመ ምሕረትከ የተናገረው አልታወቀም። አቡነ ዘበሰማያት ብላችሁ ሰራዊተ መላእክት ሳትሉት በሉት ብለዋል። አንድም ፈያታዊ ዜማን ነው ተዘከረን እግዚኦ በውስተ መንግስት ከባለ ጊዜ አያይዞ ተናግሮታል። ይበሉ ህዝብ በከመ በተባሪዮ ሰራዊተ መላእክቲሁ ለመድኃኔ ዓለም ሰራዊተ መላእክቲሁ ይበሉ ይቀውሙ ቅድሚያው ለመድኃኔ ዓለም ወይኬልም ሆነ መድኃኔ ዓለም ለመድኃኔ ዓለም በአሜነ ወነብጻ ቅድመ ገጽሁ ለመድኃኔ ዓለም በአሜነ እዚያሁ ለክርስቶስ ልገኒ ይዲ ይበል ዲያቆን ንፍቃሩ አተ መኳንን አርሁ ይበል ተረጎመ እለተቀወሙ አትቱ ርእሰ በቅዳሴ ጊዜ ያላችሁ ሰዎች ራሳችሁን አዋርዶ አለ እጅ ንሱ ከዚያ ስግዱ ብሎ ንትነሳ ሲል ከዚህ እለተቀወሙ አትቱ ርእሰ ክሙ ብሎ ነጽር እስኪሉ ድረስ የእግርን አውራ ጣት ይዞ መቆየት ይገባልና። ይካ ይበል ካህን ለከ እግዚኦ ለገባሬ ኩሉ ለዘኢት አስተርእየ አምላክ ሙሴ በዚህ ቀን ይህን ፈጠረ ይህን ጊዜ ይህን ፈጠረ ብሎ ተርትሮ የተናገረውን አባ ሕርያቆስ እንደ ወርቅ ከብሎ እንደ ሸማ ጠቅሎ ሁሉ በማለት ተናገረው። አቤቱ ሁሉን የፈጠርክ ለማትመረመር ፈጣሪ ላንተ ሰውነታችን እንደተተከለ ትርሽማ እንደታጠበ ሸማ አድርገን እናስገዛለን። አንድም ሀቤ ከሲል ነው። አቤቱ ሁሉን ወደ ፈጠርክ ወደማትመረመር ፈጣሪ ወደ አንተ ንሰፍ ነፍሰነ እደ ልቡናችንን እንዘረጋለን አለ። ወደ እመይትክ ሰፊሃ ዴከ ስፎ ወደ ልቡናከ ለህሊናከ እንዴን ለዘይት አስተር ያለ ስጋዊ ፍርድ ሲፈርድ በነገስ ስታት በመኳንንት አድሮ ነው። መንፈሳዊ ፍርድ ሲፈርድ ግን በቀሳውስት በዲያቆናት በመምህራን አድሮ ነው እንጂ አይታይምና። ለከናቴት ዘአንተ መታቲ ለኩሉ ዘታቴት ኩሎ ሲል ነው። ሁሉን ለምታዋረድ ሁሉ ለሚዋረድልህ ለአንተ እንዋረድልሃለን። ወለከ ንሰግድ ዘአንተ መስገዲ ለኩሉ ዘታሰግድ ኩሎ ሲል ነው። ሁሉን ለምታሰግድ ሁሉ ለሚሰግድልህ ለአንተ እንሰግድልሃለን። ወለከ ንትቀነይ ዘአንተ መቅነይ ለኩሉ ዘትቀኒ ኩሎ ሲል ነው። ሁሉን ለምትገዛ ሁሉ ለሚገ ገዛልህ ለአንተ እንገዛልሃለን። ሰጣይሁ ለቡ ህቡ የሆነ ይህን ዓለም መሀባ አልቦ ሀበቦ አምጥተ የፈጠርኸው አንተ ነህ። ወከባቲሁ ለኩሉ ኩስ ለሁሉ የተገለጠ ይህን ዓለምን መሀበቦ ሀበ አልቦ የምታሳልፎ አንተን አንድም ወሰጣይሁ ወሰጣይሁ ለቡ ህቡ የሆነ መለኮትን በስጋ የገለጥከው አንተ ነህ። ወከባቲሁ ለኩሉ ለሁሉ የተገለጠ ስጋህን በመለኮቱ የሰወርኸው አንተን አንድም ወሰጣይሁ ወሰጣይሁ ለቡ ህቡ የሆነ ስጋህን ደምህን በህብስት በወይን የገለጥከው አንተ ነህ። ወከባቲሁ ለኩሉ ክሱ ለሁሉ የተገለጠ ህብስቱን ወይኑን በስጋና በደም የሰወረው አንተን አንድም ወሰጣይሁ ወሰጣይሁ ለቡ የአይሁድን ኃጢአት በጽህፈት የገለጽከው አንተ ነህ። ወከባቲሁ ለኩሉ ክሱ ለሁሉ የተገለጠ አይሁድን ኃጢአት አንዱን ለአንዱ የሰወርከው አንተ ነህ አለው። አይሁድ አንዲት ሴት በስታመነዝር አግኝተው አምጥተው ከፊቱ አቆሟት። መምህር አንድ ሴት ከአንድ ወንድ ተላልፋ ብትገኝ በደንጊያ ተጎግራ በእሳት ታቃጠቃጥላ ትሙት ብሎ ሙሴ በይኗል። አንተ ምን ትላለህ አሉት። ትወገር ቢል የሰውን ላድን መጥቻለሁ ይላል። የሰው ጥፋት አያሳዝነውም ብለው እንለዋለን ብለው ለልፍ ነው። አትወገር ቢል የሙሴን ስርዓት አፈረሰ ብለው አፈረሰን ብለን እንጣላዋለን ብለው ነው። እሱ ግን አንገቱን ዘንበል አድርጎ በኖራው ላይ ኃጢአቱ ለእገሌ ከመዝ ውቱ እያለ ይቀርጸዋል። ዛልቦ ኃጢአትን የክሙ ቀድሙ ለገራበብን ኃጢአት ያልሰራ ቀድሞ ይውገራት አለው። ያ በየግንባራቸው እየተጻፈ ተገኝቷል። ይስ ከባት ያበሳ ነው ያለው ማፍረስ ይሆናል ብሎ የአንዱ ኃጢአት በአንዱ ተጽፏል። ያንዱን አንዱ አላየም። ያን ጊዜ ተነስተው የሚሄዱ ሆነዋል። አይቴ ሀለው ለኩን ንኪ አላት። ጎዩ ተሀፊ ሮሞ አለችው። አነሂ አልቦ ዘውኩን ነኪ ሁሪ እቱይ በሰላም ወምዝ ዳግመ ይታብሲ ብሎ ፈቶ ወሰዷታልና። ኦ አውፃኢሁ ለዘንተ ውስጥ በውስጥ የነበረ ዲያብሎስን ያወጣኸው አንተ ነህ።
ወአባይ ለዘንታፋ በአፋ የነበረ በዲያብሎስ ምትክ አዳምን ያገባኸው አንተን አንድም አውፃይሁ አውፃይሁ ለዘንተውስ አዳምን በጸበለስ ምክንያት ከገነት ያወጣኸው አንተነህ ወአባይሁ ለዘንታፋ ኋላ በለታር መልሰ ያገባኸው አንተን አንድም አውፃይሁ ለዘንተውስ አስራቱን በኩራቱን ቀዳሚያቱን ተቀበለው ከብራው ገነው የሚኖሩ ጻፍት ፈሪሳውያንን ከመምህርነት ያወጣህ አንተ ነህ ወአባይሁ ለዘንታፋ አሳው ጋሪ ልብደ ሰሬ ነበሩ ሐዋርያትን ከመምህርነት ያገባ አንተ ናንድም አውፃይሁ ለዘንተውስ ትንቢት የተነገረላቸውን ሱባ የተቆጠረላቸውን እስራኤላውያንን ከተስፋ ያወጣህ አንተ ነህ ወአባይሁ ለዘንታፋ ይባ ሙአባዊ ወአሞናዊስ ከነሳልስ ወራ በትውልድ እንደለ ተስፋ ያልተነገረላቸውን አህዛብን ከተስፋ ያገባህ አንተ ነህ እንከሰብ በኩርና ለነዋ ኮላ ይሁድ እንዲላንድም አውፃይሁ ለዘንተውስ ጴጥሮስን በክህደት ምክንያት ከሐዋርያነት ከባለሟልነት ያወጣህ አንተ ነህ ወአባይሁ ለዘንታፋ ኋላ በንስሐ ምክንያት የመለስከው አንተ ነህ አንድም አውፃይሁ ለዘንተውስ ይሁዳን ከሐዋርያነት ያወጣህ አንተ ነህ ወአባይሁ ለዘንታፋ በይሁዳ ምትክ ማትያስን ያገባህ አንተ ነህ አንድም አውፃይሁ ለዘንተውስ ከአርባ ሐራ ሰማዕታት መካከል አንዱን ከሰማዕትነት ያወጣኸው አንተ ነህ ወአባይሁ ለዘንታፋ በአፋ ያለ አንዱን ከሰማዕትነት ያገባኸው አንተ ነህ አለ አንድ አላዊ ንጉስ 40 ሰዎችን በሃይማኖት ምክንያት ይዞ ሃይማኖት ካዱ ለጣዖት ስገዱ አላቸው ሃይማኖታችንን አንክድም ለጣዖት አንሰግድም አሉ ርግይት ባህር ይላል ውርጫ እንደ ሰይፍ የሚቆራርጥ ነው ከዚህ አስጥሏቸው አለ 39 ቀን ሳህዛብ ከአፋ ሆነው እሳት ያነዳሉ 39 ቀን ሲመላ ከነዚህ አንዱ እኔ መከራው ጸንቶብኛል እሳት አውጡኝ እሳት ሙቄ ልሙት አለ አላቸው ከሃይማኖቱ የለህበትም አሉት አው የለሁበትም አለ አወጡት እሳት ሙቁ አሉ አለም አላደረም እለቱን አረፏል በአርባኛው ቀን 40 ቀን ሲሞላ ሄዶ አሁንስ ሃይማኖታችሁን አትክዱም አለ አንክድም አሉ በሏቸው አለ 40 መላእክት በሰይፍ መቷቸው 40 መላእክት 40 አክሊላተ ብርሃን ይዘው ከሰማይ ወረዱ 39ኙ ተቀብለው አንዷ በመላእክት እጅ ስትሰቀል ከዘበኞቹ መካከል አይቶ እኔ በዚያ ሰው ሃይማኖት አለሁበት ብሎ አንገቱን በሰይፍ ተመቶ አክሊሏን ተቀብሏት ሄዷልና ወይእዝ የኔ ስማ አዋያቶሙ ለህዝብ ከለለይ ጼውኡ ከበጽድቅ ስማ በጽድቅ አዋያቶሙ በጽድቅ ለይ ጼውኡ ከበጽድቅ ብሎ ይገጥመዋል አሁንም በእውነት የሚለምን ሆን እውነተኛ ልመናቸውን በእውነት ስማቸው አለ በሐሰት ቢቀባጥሩ አይሰማምና ጽድቅን ብሎ ጽድቅን አቆራኘ ይካ ይበል ካህን ጸሎተ ንሳ ይበል ይዲ ይበል ዲያቆን ነጽር የበቃውን ያልበቃውን እይ አንድም ነጽር የበቃ ያልበቃውን ላይ ነጽራ ነጽራ ለመንግስት ከንዲል ከፊለ ከፍላ ሲል ይካ ይበል ካህን ቅዱሳት ለቅዱሳን ስጋው ደሙ ላልበቃው ለበቁ እንጂ ላልበቃው ተባለ የበቃው ነቃ ለም ጣይቀበል እንጂ ነው ምን ያስለየኛል ይበል አለ እንደ አንድ ባህታዊ በገዳም 40 ዓመት ሙሉ በገል ሲቀጠቀጥ ኖሯል መልአኩ ተገልጦ የሽፍልጥ ማሰሪያው ልጥ እንዲሎ ስጋው ደሙ ካልተቀበል ካይረባህም አይጠቅምህም አለው ወደ ቤተ ክርስቲያን መጥቷል ዲያቆኑ ነጽር የበቃውን ያልበቃውን ነጽር የበቃ ያልበቃውን ለይ ሲል ቀሱ ቅዱሳት ለቅዱሳን ስጋው ደሙ ለበቁ እንጂ ላልበቃው ተባለ በቃው ነቆ ያልቀበል እንጂ ሲል ሰማው ይህንንማ በቃው ብዬ በቀበል እንዳይሆንብኝ የለም ብሎ ተመልሶ 40 ዘመን በገል ሲቀጠቀጥ ኖሯል አሁንም መልአኩ ተገልጾ ስጋውን ደሙን ካልተቀበል ካይረባህም አይጠቅምህም አለው ሊያስቀድስ ሄዷል ዲያቆኑ ነጽር ቄሱ ቅዱሳት ለቅዱሳን አለ አሁንም ወጥቼ ሄዳለሁ ሲል መልአኩ ተገልጾ ስለ ትሕትና በክታል ተቀበል ብሎ ገብቶ ተቀብሏልና ይካ እግዚአብሔር ምስለ ኩልክሙ አዳፌ ነፍስ አዳፌ ነፍስ ይቆየን የሰማነውን በዝነ ልቦናችን ያሳድርብን ተካችን ጸሎታችን ልመናችን ሁሉ ይቀበልልን አገራችን ኢትዮጵያን በጽኑ ሰላም ይጠብቅልን ለዓለም ሁሉ ሰላምን ፍቅርን አንድነትን ጤንነትን ይዘዝልን የሞቱትን ነሳቸውን ይማርልን ያሉትን ይጠብቅልን የተሰደዱትን ይመልስልን ወተን በቸርነቱ ያጥግብልን ያዘኑትን ያረጋጋልን ጾማችን ጸሎታችን ንስሐችን ሁሉ ይቀበልልን ዘመኑን ዘመነ ሳይ ዘመነ ምሕረት ያደርግልን እግዚአብሔር አምላካችን ክረምቱን በሰላም አስፈጽሞ ለብርሃነ መስቀሉ ያደርሰን እግዚአብሔር አምላካችን አባታችን ሆይ ብለን ጸልይ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግስትህ ትምጣ
ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ። በደላችንንም ይቅር በለን እኛ የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ነሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ለዘላለሙ አሜን። ሽጋራ